ከዚያ ክሮማችን ላይ aliexpress.com ብለን እንገባለን። እሺ ከገባነው በኋላ ሰርች በተን አለ። የፈለግነው አይተም እንመርጣለን። ለዛሬው ሰርች አድርገን እናገኛለን ማለት ነው። ስለዚህ እዚህ ጋር እንገባለን። ከዛ በኋላ ዛሬ የምናየው በራውተር ነው። ራውተር ብለን እንዴት እንደተሸወድኩኝ አሳያቸዋለሁ ማለት ነው። እሺ ሰርች አደርጋለሁ። ይኸው መጥቶልናል። ራውተር ብዙ አይነት ራውተሮች አሉ። እኔ አሁን ኦርደር አድርጌ እንትን ያልኳቸው እስካሙን ላሳይ። እስካምና ኦሪጂናል ምን አይነት ነው የሚለውን አሳያቸዋለሁ ማለት ነው። አሁን እዚህ ጋር ይሄ የምታዩት 300 ኤምቢ ስፒድ ኢንተርኔት ይላል። እሱ እስካም ነው አይደለም የሚለውን ገብተን እናያለን። ስለዚህ ከለር ታይፑ ሁለት ነው ያለው። በዚህ ከለር እና በዚህኛው ከለር አለ ማለት ነው። አሊኤክስፕሬስ ላይ በደንብ ማየት ያለባችሁ ነገር እዚህ ጋር ይሄኛውን ጽሁፉን ማንበብ አለባችሁ በደንብ አድርጋችሁ። ቱጂ ይላል ራውተር ዋይፋይ ሎንግ ሬንጅ ኤክስፔንደር። ስለዚህ ይሄኛውን በደንብ አድርጋችሁ ማንበብ አለባችሁ። ቀጣይ ደግሞ ስታሯን ይችኛዋ እስከ 5 መሆኗን እና ይሄ ለዚህ ለራውተሩ 11 ሪቪው አለ። ከዛ 75 እቃዎች ራውተሮች ተሽጧል ማለት ነው። ቀጣይ ደግሞ ወደ ታች ወርደን ስናይ እዚህ ጋር 11 ሪቪዎች አሉ ማለት ነው። ሰዎቹ እቃቸው ደርሷቸው ፎቶ አንስቶ የሰጡት ማለት ነው የላኩላቸው። ስለዚህ ይሄ እስካም ነው ወይስ አይደለም የሚለውን ደግሞ እንዴት ነው የምናየው የሚለው ኮሜንታቸውን ነው የምናነበው። እዚህ ጋር ኮሜንቱ ምን ይላል? ዚስ ፕሮዳክት አራይቭድ ቬሪ ዌል ፓክድ። የመጣልኝ በጣም ጥሩ ነው። ኢትስ ኳሊቲ ኤንድ አይ አም ሳቲስፋይድ ዊዝ ዳት ዴይ ሴንት ደ ዲሊቨሪ ዋዝ ቬሪ ፋስት። ዲሊቨሪው በጣም ፋስት እንደሆነ የሚነግረን እና እንደሚሰራ ነው። ሃይ ኳሊቲ አለው። ሳቲስፋይድ አድርጌያለሁ። እነሱ ሴንት ባደረጉት ሳስፋይ አድርጌያለሁ ይላል። ቀጣይ ደግሞ እዚህ ጋር ወርኪንግ ፐርፌክትሊ ታንክ ዩ ደ አይተም አራይቭድ ኦን ታይም። በሰዓቱ ደርሶኛል አመሰግናለሁ ይሰራል ምናምን እያለ ነው። አራይቭ ዲፖዚት ደ ሎንግ ዱሬሽኑ በጣም የቆየ ነው ይላል። ሂዝ ዲቫይስ ኢዝ ጉድ ኮንዲሽን ታንክ ዩ ቱ ዘ ሴለር ፎር ቢጊን ቬሪ ሪሊቭ። ስለዚህ እንደዚህ ነው የሚለን። ይሄኛው እቃ ኢዝ ፐርፌክት በጣም የሚሰራ ነው። ይሄ የሚሰራ ስለሆነ ትክክለኛው ነው ማለት ነው። የታለ አሁን እስካሙን ደግሞ የምንለየው በዚህኛው መንገድ ነው። በቃ ይችኛውን ትገባላችሁ፣ ስታራውን ታያላችሁ። ከዛ በኋላ ይሄንን ደርሷል አልደረሰም የሚለውን ይሄኛውን ነገር ታያላችሁ። ቀጣይ ደግሞ ማየት የምትችሉት ኮሜንታቸውን ታነባላችሁ በደንብ አድርጋችሁ። ይሄኛውን ስቴፕ እንትን ሳትሉ ዝም ብላችሁ ኦርደር አድርጋችሁ ብራችሁን እንዳትበሉ እላቸዋለሁ ማለት ነው። ሌላ እስኪ ወተን እናያለን ማለት ነው። እስኪ የታለ እስካም የሚለውን ወተን እናያለን። አሁንም ይሄ ወደ ታች እያደረገን እችኛውን እንያት እስኪ። አይ ቲንክ ይሄኛው እስካም ነው መሰለኝ። ገብተን የምናየው ይሆናል። እንደምታዩት እዚህ ጋር ሺፒንግ አለው። ይሄኛው 824 ብር ነው እቃው። ከዛ ሺፒንጉ ደግሞ 1553 ብር ነው። ከዚያ በኋላ ምንድን ነው የምናየው? ያው እንደሚታወቀው
እዚህ ጋር ስታሩን እናያለን ማለት ነው። ከዚያ 80 ሰው ሪቪው ሰጥተዋል ማለት ነው። 403 ሰው፣ ይሄ በጣም ብዙ ነው። አይ ቲንክ ጉድ ነው መሰለኝ። ብቻ የሚሰራ የማይሰራም በዚህ ነው የምናውቀው። 430 ሰው ገዝተዋል ማለት ነው። ብዙ ሰው ገዝተዋል በዚህ ፕሮዳክት ላይ ማለት ነው። ቀጣይ ደግሞ የምናየው ወደ ታች አድርገ ነው ስታሩን እንደምታዩት 4.6 ነው። all of the verified purchase all from verified purchase ነው። used friendly good 76% good ነው እና numbers of ports not bad bad አይደለም በጣም ጥሩ ነው የሚለውን ነገር ነው። ኮንዲሽኑ ደግሞ ኮኔክሽን ሳቲስፋይ 55 ነው እና እንደምታዩት ነው። ይሄኛው የደረሳቸው ደርሷቸው ፎቶ አንስተው ይልከዋል። እሺ እና አሁን ወደ ኮሜንቱ ነው የምንሄደው። እሺ ኮሜንቱ ስናይ እዚህ ጋር works perfectly expected ከጠበቅኩት በላይ በጣም ፐርፌክት ነው ይላል። works perfectly very satisfied now Wi-Fi work where its previous didn't give the weak saying the router is behind my wall at the end of the room at extended device especially for this price ሁሉም በቃ በጣም እንትን እንደሆነ የሚነግሩ cool everything is work at the cottage the attention antenna is perfect I recommend it። ስለዚህ በጣም ሁሉም ሪቪው አሪፍ ነው እና እንደምታዩት ሞር ሪቪው ብላችሁ እዚህ ጋር ሪቪውን በደንብ ማየት ከፈለጋችሁ ወርዳችሁ ይሄው እንደምታዩት ቅድም እዚህ ጋር አይደል his product has arrived correctly and in perfect condition ኮንዲሽኑ በጣም ኤክሰለንት ነው። እዚህ ጋር ኤክሰለንት ብሏል። work well I recommend the seller she works ይላል ይሰራል ይላል እና በጣም ይሄ ሪል ነው። እንደዚህ አይነት አይታችሁ ብሩም እንኳን ቢበዛ እንኳን ራውተር ቢትፈልጉ ይሄኛውን መርጣችሁን ልትገዙ ይላለው ማለት ነው። ቀጣይ እናያለን። እስኪ ወረድ ብለን ስካመሩን እስከምናገኝ ከነዚህ መሃል በቃ ጥቂቱ ነው እስካም ያለበት። እስኪ ዝም ብለን የኛውን ወደ እሺ የኛውንም ስናይ 4.6 ስታር አለው 200 ኦ ማይ ጋድ ይሄ ፐርፌክት ነው ብዬ አስባለሁ። ቢኮዝ በቃ ይሄኛው ሪቪው ብቻ ነው የሚበቃ 251 ሰው ገዝቷል ማለት ይቻላል። 700 እቃ የራውተር እቃ የዚህኛው ፕሮዳክት ተሽጧል እና በእነዚህ አይነት ከለር ትገዛላችሁ ማለት ነው እና ፍሪ ሺፒንግ ነው 2425 ብር ነው። ጉድ እሺ ወደ ታች አድርገ ነው ይሄ እንደምታዩት ደርሷቸው ያስቀመጡት እንትን አለ ዩዝ ፍሬንድሊ ጉድ ኮኔክሽን ስታቢሊቲ ኢዝ ፋስት ነው 50 በ50 ነው። እሺ ይሄኛው ኖት ባድ ጥሩ ነው 10% ነው። እሺ አሁን ወደ ኮሜንቱ እንገባለን። እሺ እዚህ ጋር በራሱ በራሳቸው ቋንቋ አስቀምጠዋል። work well everything is fine fast delivery thank you ይላል። great product long range indeed ስለዚህ በጣም አሪፍ ነው። እንደምታዩት አሪፍ እቃ አለ። እኔ እንዳጋጣሚ ነው የደረሰኝ የስካምው እና ኮሜንትን ሳላነብ ማለት ነው
ኦርደር አድርጌ ተበልቻለሁ ማለት ነው። ደርሶኝ ከዛ በኋላ እሰይ ደርሶኛል ብዬ ራውተሯን ይዤ ስሰካት ምንም የሚፈጠር ነገር ምንም የሚፈጠር ታምር የለም። ከዚያ በኋላ ያንን እንትን ብዬ ነቅዬ ውስጡን ከፍቼ ሳየው ምንም የለበትም ማለት ነው። እቺ መሰኪያዋ ብቻ ነች ያለችው። መሰኪያዋን አይቼ በጣም ተገረምኩኝ። ከዛ በኋላ ወደ ኦርደሬ ገብቼ እቃውን ሪቪውን ሳየው የሚገርም ነው። ሪቪዋቸውም እንደኔ ነው። እንደዚህ ክፍት አድርጎ ምንም የለበትም የማይሰራ ነው ብሎ መልሰዋል ማለት ነው። ስለዚህ እንደዚህ አይነት ነገሮችን አይታችሁ እንድትገዙ እመክራችኋለሁ። ለዚህ ቻናል አዲስ የሆናችሁ ሳብስክራይብ አድርጉኝ፣ ላይክ አድርጉ፣ ኮሜንት ጻፉልኝ። በሌላ ቪዲዮ እንገናኛለን። እስከዛ መልካም ቆይታ ይሁንላችሁ። ደህና ሁኑ።